አለች ለኔ ላንተ ነው የምትሰራው የሆቴል ሴት አረካ ሴተኛ ዳሪ አዎ የኔ ስራ አስጠላ በጣም ብዙ አቅሬቻለሁ አራታውን ምናምን አልፎኝ ጤንጤ ነበርኩ ቤተክርስቲያን ነው ያደግኩት እኔ ቃል ቤት ቤተክርስቲያን ቤተሰቦችም ጌታ ናቸው አሁን አላቅም እንዴት እንደገባሁ ቤተሰቦችም ናፍቀውኛል ቤተሰቦችሽ ናፍቆሻል የት እንደሆነ ቆይቷል ካገኘኋቸው ሰባት ዓመት ምናምን ነው እናቴ ናፍቃኛለች አያሽ እግዚአብሔር ካላገኘኝ ጸልይልኝ ብዬ ልሰጥቅ ጽፌ ነበር አልሞትም አላብድም ብዬ ጻፍኩኝ እግዚአብሔር ናፍቀኛል ከዚህ ጨለማ እንደወጣ ጸልይልኝ የቡና ቤት ህይወት ይብቃኝ በቃ በሉስ ይህ አጋንንት ተቆጣጥሮ ህይወቷን በሴተኛ ዳሪነት ያበላሸባት የአንዲት ምስኪን ሴት ነፃ የመውጣት ታሪክ ነው ወደ ታሪኳ ከመዝለቃችን በፊት ግን እስቲ ይህን ክፉ አውሬ ያሰተ አባት የውሸት ፈጣሪ የክፋት ሁሉ መሰረት ከሴቲቱ ህይወት ሲባረርን መልከት አንከራተታ ምልክት አለ ላይ ወላይ እስቲ ያሳየኝ ያንተን ምልክት ኦኬ እኔ አንተ ምልክት ነው የሆቴል ሴት አረካ ሴተኛ ዳሪ አዎ ኦኬ አዎ ትጠቀምባታለህ አዎ ወስታ ብዙ ነገር ጨምራለህ አዎ አዎ ነቅሳሃታል አዎ ምልክት አርገባታል በደም አዎ ሌላስ አትሰራለች ለኔ ላንተ ነው የምትሰራው ጨፍራለች ጨፍራለች ቅማለች አጣለች Your time has expired. አሁን ሰዓትህ አልቋል. ላንተ delaying spirit አዛለሁ. አው! ፍሪ! ይህ ነገር አስገራሚ ነው. ከጨለማው እስር ቤት ወደሚደነቅ ብርሃን፣ ከሰይጣን ግዛት ወደ ሰማያዊው መንግስት በሰከንዶች ልዩነት። ይበልጥ የሚገርመው ደግሞ የኃጢአት መጋረጃ ከፊቷ ላይ ሲገለጥ በቅስፈት በፊት ከነበረው ይልቅ ፍጹም ተቃራኒ የሆነ የባህሪ ለውጥ ማነው ስምሽ? አቢጌል። አሁን ሁሉ ነገርሽ እንደዚህ በጣም የሚያምር በጣም ጥሩ ነገር ነው። ምንድነው ስራሽ? ሴት ኃጢአተኛ ናት። ፍቃለ አንተን ፍረድባት። ቢያሉ ለመጣት ለዚያች ነፍስ ተበቁ ምን እንደሚመለስ። ምናገር እንኳን ከበዳት። በፊት ግን ነኛ ነው መጥለ እና ቡና ቤት አስገብቶሻል። በዚህ ጨቋኝ ያዘግ መንፈስ ስር ከወደቀች በኋላ ከአራት አመታት በላይ በሀገራችን ውስጥ ባሉ የተለያዩ ከተማዎች ውስጥ ያዞረ ሲያጎሳቆላትና እንዳሻው ሲያደርጋት ቆይቷል። ይሄን ደግሞ በአፏ ተመሰክራለች። በዚህ ነገር የምትታደር ለስንት አመት ነው? ቆይቻለሁ ቢያንስ አራታውን ምናምን አልፎኛል። ናዝሬትን ነበርኩ። አንድ ባሌ ሮቤ ነበርኩ። ሁለት ወደ አፋር ክልልም ሄጃለሁ። ሶስት በጣም ብዙ አቅሬቻለሁ። እነኝ ዋና ዋናዎቹ ናቸው። በጣም ብዙ እስቲ በቃ በለው እስቲ። እሱ ግን እውነትን ተናገረ። ሁሉ ራሱን እንዲያደረገ የሷንም ፍርዷንም ትቶላት አትድገሚው ልጅ ይጃላት። በጣም ከሚያሳዝነውና ልብ ከሚሰብረው ነገር አንዱ በዚህ መንፈስ ቁጥጥር ስር ከመውደቋ በፊት በጌታ ቤት ትኖር የነበረች ያ ብቻ ሳይሆን ቤተሰቦቿም ጭምር የጌታ ልጆች መሆናቸው ነው። ታዲያ የዲያብሎስ የሆነው እንደ ጊንጥ መርዛማ ጭራ ከኋላ አስከትሎ የሚያመጣው ገዳይ አሰራር እቺ ሴት ላይ ደረሰባትና ህይወቷን በሴተኛ አዳሪነት ህይወት መስቀልቅሉን አወጣው። ከቤተሰቧም ለሰባት አመታት ያህል እንዳትገናኝ አድርጎ ለያት። ምንድነው ሃይማኖትሽ? እኔ በፊት ጴንጤ ነበርኩ። ቤተሰቦቼ ጌታ ናቸው። ከዛስ? አሁን አላቅም እንዴት እንደገባሁ። ቤተሰቦቼም ናፍቀውኛል። ቤተሰቦችሽ ናፍቆሻል? የት እንደሆነ እናቴ ናፍቃኛለች። እናትሽ ናፍቃሻለች? አይተሻት አታውቅም? ሄሎ ያሰነፍ ቢመስለው ያወቀ ካባቱ ከፎቶ ወደቀ። ሄደን እንደ ሻወር እንደ ልቡ እስኪረዳ እንደ ታለክሉ። ስንት አመት ይሆናል ካገኘሻቸው? ሰባት አመት ምናምን። አልሞትም አላብድም ብዬ ጻፍኩኝ። አልሞትም አላብድም ብለሽ ከየት ጻፍሽው ነው? እናንተ ነበር የጻፍኩ ሰጥቼ ነው። በጣም ከዚህ ጨለማ እንደወጣ ጸልይልኝ። እረፍት እፈልጋለሁ። ሰላም ናፈቀኝ። የቡና ቤት ህይወት ይብቃኝ። ተቃጠልኩ በቃኝ። እግዚአብሔር ናፈቀኝ።
እግዚአብሔር ናፈቀኝ ተመለሶ መጣ በሐዘን ብሎን ደባረው እንኳን መመለሱን ያየም አባቱ አቀፈው ልክ እንደ በፊቱ ታዲያ ምህረት የማያልቅበት ፍቅሩና ርህራሄው በዘመንና በዘመናት ውስጥ የማይለዋወጥ የሁሉ ፈጣሪና ገዢ የሆነው አምላክ የጨለመ የመሰለውን ህይወቷን ዳግም በብርሃን ሊሞላው የሞተ የመሰለ ተስፋዋን እንደገና ሊቀሰቅሰው የጠወለገ የመሰለ ማንነቷን በወንዝ ዳር እንደበቀለ ዝግባ ሊያለመልመው በአሳቻ ሰዓት ከተፋለና በማያልቀው ምህረቱ ገደብ በሌለው ፍቅሩ መለኪያ በሌለው ርህራሄው ዳግም ተመለከታትና ከጨቋኙ አዘግያ ጋነንት መንፈስ ጭብጥ ውስጥ ፈልቅቁ ነፃ አደረጋት። አቢጋ ዩ አር ፍሪ ቱዴይ። እላይ ሽላይ በንቅሳት የገባ አሁን ከመቶ በላይ ነፃ ሆነሻለሁ። አቢጋ ነፃ ነሽ። እንደማንኛውም እህቶች በሮች ይከፈታሉ። አዲስ ስራ ትሰራለሽ። አሜን። ወደዚህ እርኩሰት ደግመሽ አትመለሽም። አሜን። አሜን። ታንክ ዩ እግዚአብሔር ፍቅር ነው አረ እግዚአብሔር ፍቅር ነው አረ ያሳየ የተከበረ አረ እግዚአብሔር ፍቅር ነው አረ እግዚአብሔር ፍቅር ነው አረ ያሳየ የተከበረ እርሱስ የት ነው ያሉት? ተስፋ የጨለመበት መስሎታል? ህይወት አበቃ ብለዋል? አስቡ የጌቶች ጌታ የነገስታት ንጉስ ብርቱ ክንዱን ዘርግቶ አሁንም ቢሆን ካጋንንት ስራት ነፃ ሊያወጣውት ይጠብቆታል። እስቲ በተለያዩ ቦታዎች ወዳሉ የቤተ ክርስቲያን አጥቢያዎቻችን በቅ ይበሉ። በንግርት የሰሙትን አምላክ በተግባር ሲሰራ ያዩታል። ከቅባቱ ፍራት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ ፍርድ ተላለፈ። ሰይጣን ተባረረ። ነፍሳት ነፃ ወጡ። የሰይጣን እስረኞች ለነፃነት ጌታ እጃቸውን ሰጡ። የጭንቁ ጊዜ አልፎ በለቅሶ የመጡት ሄዱ በደስታ። ጌታ ምራራላቸው። ቀንበሩ ተሰብሮ ቋጠሮ ተፈታ። አንዊንቲንግ ቲቪ ማለኝ ሰማለኝ ከላይ ከሰማይ አንዊንቲንግ ቲቪ ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ሰማለኝ ምን አረካት አንተ ምን ያላረኩ አይነ ሽዳናለ አዎ ምታታ አዎ ጤና አላቀሰርከኝ እግዚአብሔር ሳፊ ብላ በድግም ሆዶ ውስጥ ያስገባው መርዝን ተፍተዋል። ምን አረካት? ምን አረካት ነው ያልኩ? ሄሎ ያንተ ናት? ምን ምን ጨመርክባት? ሶ ያንተ ልጅ ናት? ምን ምን አረካት እስካሁን? አንከራተትካ ምልክት አለ ላይዋ ላይ? እስኪ አሳየኝ ምልክት አሳየኝ። እስቲ አሳየኝ ያንተን ምልክት። ኦኬ ይሄ ያንተ ምልክት ነው። አንከራታችሁ? ኦኬ የሆቴል ሴት አረካ? ሴተኛ አዳሪ? አዎ። ኦኬ አዎ። ትጠቀምባታለህ? አዎ። ወስታ ብዙ ነገር ጨምራለህ? አዎ። አዎ። አሃ ነቅሳታል? አዎ። ምልክት አርገባታል? በደም? አዎ። አስመስላት። ሌላ ቦታስ? ሌላስ ሎክ ሎክ አስነቅሷታል? አሃ ሌላ አለ? ሌላስ? አትሰራለች? ለኔ ላንተ ነው የምትሰራው? ትጨፍራለች? ትጨፍራለች? ትቀማለች? ትጠጣለች? ትቀጣለች? ትጥማለች? ያንተ ሆናለች? ኦኬ
Your time has expired. አሁን ሰዓትህ አልቋል. Burn ሆነዋል አንተ delaying spirit. አዛለው. Out! Free! Hit. ቲማቶ ፍራካፋ. እኔም ላሸብሽብ ከሁሉ በላይ ነህ. ከሁሉ በላይ ነህ. ማን ነው ስምሽ? አቢጊያ። አቢጊያ ከየት ሀገር መጣሽ? እኔ ደሴ ልጅ ነኝ። የደሴ ልጅ ነሽ? ከደሴ ነው የመጣሽው? አሁን ሁሉ ነገርሽ እንደዚህ በጣም የሚያምር በጣም ጥሩ ነገር ነው። ምንድነው ስራሽ? ስራሽ ምንድነው? የኔ ስራ ያስጠላል። እኛ ወረድ ያውቀናል ግን ያስጠላል። እሷ መናገር እንኳን ከበዳል። በፊት ግን ነኛ ነው መጥለ አሁን ደሞ ልክ መንፈሱ ሲወጣ እኔ አልጠራው ማለት አያችሁ ያኔ እሷ አይደለች የምታረገው ሚያስደል የደሴ ልጅ ነሽ እና ቡና ቤት አስገብቶሻል የት ሀገር እዚሁ ነኛው ብዙ ሀገር ዞር ያለ ብዙ ሀገር ዞርሻል በዚህ ነገር የምትታደር ለስንት አመት ነው ቆይቻለሁ ቢያንስ አራት አመት ምናምን አልፎኛል የት የት ሀገር ሄደሻል ለእቴ? በጣም ብዙ ሀገር። እስቲ አንዱን የምታስታውሻቸው? ናዝሬት ነበርኩ። አንድ ባሌ ሮቤ ነበርኩ። ሁለት ወደ አፋር ክልልም ሄጃለሁ። ሶስት በጣም ብዙ ሀገር ሄጃለሁ። እነኚህ ዋና ዋናዎቹ ናቸው። በጣም ብዙ። አሁን ደግሞ እዚህ ነሽ? እስቲ በቃ በሉ እስቲ። በቃኝ። ማን ነው ሰው ጮሆ እስቲ በቃ የሚል ሰው? አቢጌያ you are free today. ላይሽ ላይ በንቅሳት የገባ መርዝ የገባ እዚህ ሁሉ ያስመለሰ ነበር የወጣው አሁን 100 ፕላስ ከመቶ በላይ ነፃ ሆነሻለሁ አቢጊያ ነፃ ነሽ እንደማንኛውም እህቶች በሮች ይከፈታሉ አዲስ ስራ ትሰራለሽ አሜን ወደዚህ እርኩሰት ደግመሽ አትመለሽ አሜን እዚህ ጌታን ምንድነው ሃይማኖትሽ እኔ በፊት እንዴ ነበርኩኝ ቤተሰቦቼ ጌታ ነው ከዛ ጌታ ቤተክርስቲያን ያደርኩት ነው ቃል ቤተክርስቲያን ከዛ ደሞ ተውሽ አው ነው ወደዚህ ነገር ውስጥገባሽ አው ነው ለቅም እንዴት እንደገባው ቤተሰቦቼም ናፍቆኛ ቤተሰቦቼሽ ናፍቆሻል እንዴ እንደሆነ ለቅ ቁስልካቸውን ታቀያለሽ አላውቅ ቆይቷል ካገኘሽ ስንት አመት ይሆናል ካገኘሻቸው 7 አመት ምናምን ይሆናል እናቴ ናፍቃኛለች እናትሽ ናፍቃሻለች አይተሻት አታውቅም? አሎ አያችሁ ለረጅም ጊዜ እናቷን አላየችም እናቷ ናፍቃታለች መንፈሱ አስሯታል የኔ ጌታ ግን ነገርኳችሁ ስፒሪት ኦፍ ዲሌይ የሚጎትተው መንፈስ እንዴት ያለች መልከ መልካም ሴት ናት ግን ሰይጣን ለራሱ አላማ ይጠቀምባታል ሕይወቷን ዜሮ አርጎ ዛሬ ግን አቢጊያ ነፃ ነች እቀባታለሁ ቤተክርስቲያን እዚ ተስተምርሻለች እዚው ተሆኛለሽ ከዛ ከቤተሰቦችሽ ጋር ፍላልገን እናገናኝሻለን በክብር ጻፍኩ ነበር እኔ እየጻፍኩ ነበር ላንተ ልሰጥክ ማለት ነው እግዚአብሔር ካላገኘኝ ጸልይልኝ ብዬ ልሰጥክ ጽፊ ነበር ወረቀት ለኔ ከጽፊ እግዚአብሔር አምላክ አያየሽ አልሞትም አላብድም ብዬ ጻፍኩኝ አልሞትም አላብድም ብለሽ ይሄ ጻፍሽው ነው እናንተ ነበር የጻፍኩ ሰጥቼ ነው በጣም ካላገኘኝ ብዬ እንድጸልይልኝ ብዬ እንድጸልይልሽ ሰለቸሽ እዛ ቀየው ዛሬ አቢጊያ ተቀባ የሷ መፈታት ይወላችሁ መፈታት ነው አሜን አትሉም ነይ አቢጊያ ድብዳቤው ይሄ ነው ይሄን ድብዳቤ አይቷል ጌታ ይሄን ድብዳቤ አይቷል ጌታ ብረፍ ትፈልጋለሁ ሰላም ናፈቀኝ እግዚአብሔር ናፈቀኝ በእግዚአብሔር ሰላም ጠይቃለሁ ከዚህ ጨለማ እንደወጣ ጸልይልኝ ብረፍ ትፈልጋለሁ ሰላም ናፈቀኝ እግዚአብሔር ናፈቀኝ የቡና ቤት ህይወት ይብቃኝ ተቃጠልኩ በቃኝ ያረበብኩላችሁ ነው አምናለሁ ጌታ ይታደገኛል ለምስክርነት ቆማለሁ እኔ አልሞትም አላብድም
ያይሃል ኢየሱስ ያይሃል በእውነት ያይሃል ያንተ ነገር ይገደወ ሊታደግም ይመጣ ያይሻል ኢየሱስ ያይሻል ያይሻል በእውነት ያይሻል ያንቺ ነገር ይገደወ ሊታደግሽም ይመጣ ጆቻችሁ ራሱ በምድረ በዳ ያለህ እንደ አጋር ያነባህ የሚያየህ ብታይ በዛሜህም ተስፋ ጆቻችሁን አሱ በምድረ በዳ ያለሽ እንደ አጋር ያነባሽ የሚያየሽ ብታይ ሃሌሉያ ፍጻሜሽ ተስፋ አለው ጆቻችሁን አሱ ያየኛል እግዚአብሔር ያየኛል ያያል ያያል ያየኛል በእውነት ያየኛል የሚያየሽን ብታይ ፍጻሜሽ ተስፋ ይህ መዝሙር ለእህታችን የተዘመረ መዝሙር ነው። ኤልሮኢ የሚያይሽን እግዚአብሔር አይተሽዋለሁ አወጣሽ አዳነሽ ያሽ ይሄ ከዛሬ ጀምሮ በቃ ያዛት ታንክ ዩ እንደወንዝነው ሰላሜ እንደወንዝነው ሰላሜ እንደወንዝነው ሰላሜ አይቋረጥም ሰላሜ አይቋረጥም ሰላሜ አይቋረጥም ሰላሜ ሁሌ ይፈልቃ ከውስጤ ጆቻችሁን አንሶ የሰላሜ ምንጭ አንተ ነህ ጆቻችሁን አንሶ የደስታዬ ምንጭ አንተ ነህ ነገርስ ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ አቢጊ ተነሺ ተነሺ በቃ ሲል ያበቃል ኢየሱስ ጌታ ኢየሱስ ይባረክ ምትፈልጊ ከሆነ ከቤተሰቦችሽ ጋር እናገናኝሻለን ደግሞ ባቴጅም ትገናኛቸዋለሽ ሲደሻ የተሻቸው ትመጫለሽ አሜን በቃ ሃሌሉያ ኢየሱስ ይባረክ በሁሉ ነገር ቤተክርስቲያን እግዚአብሔር አምላክ ይረዳታል መልካም ነገር ታረጋለሽ ተባረኪ ያንቺ ነፍስ መመለስ በሰማይ ታላቅ ደስታ ሆኖ አሜን ደስ ይያለሽ እጂ ተባረኪ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።